በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 በማለት በላይ በሰማይ በአፈ መላእክት በታች በምድር በደቂቀ አዳም ለዘወትር የምትመሰገን ለታወቁት ጸጥታቸው ለጨለመባቸው ብርሃናቸው ሕይወት ለዛ ላጣባቸው ጣዕማቸው ሁሉም ነገር ግራ አላጋባቸው መሪያቸው አንተ ነህ። ከጠዋት እስከ ማታ የምትወድ ከልጅነት እስከ ሽበት የምትሸከም በማግኘት በማጣት የማትለወጥ ዝቅታ የማያርቅህ ከፍታችን የማያቀርብህ የሁልጊዜ ወዳጅ እግዚአብሔር ምስጋና ለታላቅነትህ፣ ምስጋና ለጌትነትህ፣ ምስጋና ለቅዱስነትህ ይሁን። ተላላውን ልባችንን ስላሳወቀው ለእኛውን ልባችንን ዘንበል ስላደረግከው አመፀኛውን ልባችንን ለክብርህ ስላሰገድከው ከአንተ ውጭ የነበረውን ሀሳባችንን ቀዝፈህ ወደ መስመርህ ወደ ዘላለም አቅጣጫ ስለመራኸው በእውነት እናመሰግንሃለን። ከሰማዩ ወደብ ላይ ደርሰህ የምትጠብቀን ወደ ዘላለም እልፍኝ ወደ አንዱ መቅደስና ወደ ክብር አዳራሽ የምትሰበስበን ፊትህን ጥጋብ ቃልህን እርካት አድርገህ ለዘላለም የምታኖረን የማይለመደውን ታውቆ የማይፈጽመውን ማንነትህንና ጠባይህን ባህሪህንና አኗኗርህን እያደነቀን እንድንኖር የዘላለም ግብዣ ስላለብን በእውነት እናመሰግንሃለን። እኛ ሁልጊዜ አናደምጥህም፣ አንተ ግን ልመናችንን ጩኸታችንን ትሰማለህ። ጌታ ሆይ ወደ ልብህ አልቀረብንም፣ አንተ ግን ለልባችን ቀርበህ ትናገራለህ። አምላክ ሆይ እናመሰግንሃለን። ይህ ሁሉ ያደረግክልን እኛ ማነን? ቸርነትና ምሕረትህ በሕይወት ዘመናችን ከእኛ ጋር ስለሆኑ ከእናታችን ማኅፀን ጀምሮ እስከዚህ ድረስ በልዩ ስለተንከባከብከን አለማወቃችን በእውቀት ሕፃንነታችን በሽምግልና እስኪለወጥ ድረስ የተንከባከብከን በእውነት የምትረዳን የምትረዳን እግዚአብሔር ሆይ ምስጋና እናቀርብልሃለን። እኛ መለመን አንወድም፣ እንሰለቻለን። ጠዋትና ማታ ግን ደጅ ስንጠና አይዟችሁ የምትለን የምትወዳጀን እግዚአብሔር በሰማይና በምድር ምስጋና እናቀርብልሃለን። ምድር ስትናወጥ ያንተ ዙፋን የማይናወጥ አለቶች ሲሰነጣጠቁ ያንተ ዙፋን የማይነቀነቅ ምሰሶዎች ሲወድቁ ያንተ ክብር ጸንቶ የሚኖር ተራሮች ሲሰጥሙ ያንተ ከፍታ የማይሰወር ፍርድ እንደ ንጋት የሚጠራ እውነት ከቀትር የፈካ ከጨለመው ዓለምና አስተሳሰብ የወጣውብህ ራሴንና አካባቢን የምረግጠውን የሚያየውብህ ዋጋዬ የአይኔ ብርሃን የሰማይ የምድሩ ጌታ መድኃኔዓለም ሆይ ክብር ላንተ ይሁን። ለእኛ ሁሉን ስለሆንክልን ራስህን ስለሰጠህን በመስቀል ፍቅር ስለተወዳጀህን ክቡር ደምህን አፍስሰ ገንዘቦች ስላደረገን ኃጢአት ያረከሰንን እኛ ራሳችን የጣልነውን ማንነት ከፍ ያደረግ እግዚአብሔር ስምህ ብሩክ ቅዱስ ይሁን። በስምህ እንድንጠራ በቃልህም ደግሞ ባስቀምጥከን ስፍራ እንድንገኝ አንተ ጻድቅ አባት ሆይ አዎ በጸኑ እንጠይቅሃለን። በዘመናት ሁሉ በማይታወቅ ጸጥታ፣ በማይጨልም ብርሃን፣ በማይጠፋ ሕይወት የምትኖር አንተ አምላካችን እግዚአብሔር ሆይ ስለወደድከን ስላከበርከን ልጆቼ ወዳጆቼ ብለህ በጸጋ በቸርነት ስለጠራህን ከሁሉ በላይ ያለኸው አንተ አምላካችንን ምስጋና እናቀርብልሃለን። ድምፅህን ለመስማት ለልባችን ናፍቆት ለእግራችን ፍጥነት ሰጠ ጆሮአችንን አንቅተ ልባችንን ከፍተ ልታስተምረን ልትመክረን ቀኙን ልታሳየን ስለወደድክ ቅዱስ ስምህን እናመሰግናለን። ወደ እኛ ፈተና ይመጣል፣ እኛም ወደ ፈተና እንሄዳለን። ቅዱስ አባት ሆይ የመጣውን ፈተና የምናልፍበትን አቅም፣ ወደ ፈተና ስንሄድ ደግሞ የምናስተውልበትን ማስተዋል
ለባሪያዎች እንድትልክልን አቤቱ እንማጸናለን። አንተ ጻድቅ አባት ሆይ ቅድስት ቤተ ክርስቲያንን እንድታስብ የምታባትን ማይበልና ወጀብ ጸጥ እንድታሰኝላት ካህናቶቿንም ሞገስ እንድታለብሳቸው አገልጋዮቿንም በጽድቅ እንድትገልጻቸው አቤቱ እንጠይቃለን። ሀገራችንን ኢትዮጵያን በመልካም አስባት። ለሚወጣው ለሚገባው ሕዝብ ደህንነት እንዲሆን ዳር ድንበርን ለሚጠብቅ ሰራዊት፣ እኛ ተኝተን ለነቃው ሰራዊት አንተ በረከትን፣ ጸጋህን፣ አቅምህን እንድትሰጥ ወጣቶቹን እንድትባርክ ሕፃናቶቿንም እንድትቀድስልን አረጋውያንን እንድታከብርልን እንማጸናሃለን።